ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአንድ ቪዲዮ መጥቻለሁኝ። እንግዲህ የጾም ወቅት ላይ እንደመሆናችን መጠን እንግዲህ የምሰራቸው ነገሮች በሙሉ ከወተት ፕሮዳክት ውጪ ናቸው። ዛሬም አንድ የዳቦ አይነት ይዤላችሁ የመጣሁትኝ ያለምንም ቅቤ፣ ያለምንም እንቁላል፣ ያለምንም ወተት የምሰራው የዳቦ አይነት ነው። በጣም የሚያምር የዳቦ አይነት ነው። እንደምታዩት እዚህ ጋር አሁን መጀመሪያ ውሃ የፈላ ውሃ ሳይሆን ትንሽ ለብ ያለ ውሃ ወይንም ፈልቶ ቀዝቀዝ ያለ ውሃ አደርጋለሁኝ። እንደዚሁም ደረቅ እርሾ ተጠቅሜ እንደዚሁም ትንሽ ስኳር የማደርገው ያው ለእንትኑን ኩፍ እንዲያደርግልኝ ያህል ነው እና ትንሽ ቀልቀል አደርገውና ትንሽ አማስለዋለሁኝ እንዲዋሃድ ያህል። እንደዚህ ሲማሰል የሚገርማችሁ እንደዚሁ ከሚቀመጠው ትንሽ አማስለን ስናስቀምጠው የመዋሃድ እንትን ስለሚኖረው ቶሎ ኩፍ ማለት ነገር አለው እና ለትንሽ ደቂቃ እንደዚህ ከደን አድርጌ ያስቀምጠዋለሁ። እንደዚሁም ትንሽ ኩፍ ካለልኝ በኋላ ያው ሌሎቹንም ዘይቱን ምንንም ጨምራለሁ። እንደምታዩት አሁን ኩፍ ብሎልኛል፣ በቂው ነው ይሄን ያህል። መጀመሪያ ኩፍ ትንሽ ማለቱ ይጠቅማል፣ በኋላ ላይ ሊጡንም ቶሎ እንዲነሳ ያደርግልናል ማለት ነው። እንደዚሁም ማድረግ ይቻላል፣ እንዲሁም የምታቦኩት ይቻላል፣ ግን የመዋሃድ ነገሩ ትንሽ ጊዜ ይወስድብናል ማለት ነው። እንደዚሁም ዘይት አድርጌያለሁኝ 4 የሾርባ ማንኪያ ዘይት፣ እንደዚሁም 2 ካፕ ነጭ ዱቄት ማለት ነው። እሱን አድርጌያለሁኝ፣ እሱን አዋህዳለሁ። እንደዚሁም እዚህ ጋር የምታዩት የአጃ ወተት ነው። ቀጠን ካለብኝ ወፈር ካለብኝ ከሱ እጨምራለሁኝ። ትንሽ ሞቅ አድርጌዋለሁኝ በእቃ ላይ ቀንሼ፣ ምክንያቱም ለብ ያሉ ነገሮችን መጠቀም ስላለብኝ። ይኸው ትንሽ ለብ ያለች ነው። ይሄንን እያየሁኝ እጨምራለሁኝ በጣም እንትን ሳይል ማለት ነው። እና በጣም ቆንጆ ነው የአጃ ወተት። የሚገርማችሁ በጣም ጤናም የሆነ የወተት አይነት ነው። እንደዚህ አድርጌ እንግዲህ በደንብ አዋህደዋለሁኝ። በነገራችን ላይ ጨው ረስቼ ነበረ እና መጨረሻ ላይ ነው የጨመርኩት። ቪዲዮ ላይ አላስገባሁትም። ጨው መጀመሪያ ማድረግ ነበረብኝ። ይሄ ነጭ አዝሙድ ነው። ነጭ አዝሙድ በትንሹ አደርግበታለሁ ለጣዕሙ በጣም ቆንጆ ስለሆነ ማለት ነው። ተከታተሉኝ። እንደዚሁም ካሸሁት በኋላ ከድኜ አስቀምጠዋለሁኝ። ከዛ በኋላ ኩፍ ሲልልኝ ከአንድ ሰዓት ወይ ከሰላሳ ደቂቃ እንዳለንበት የአየር ሁኔታ ኩፍ ሲልልኝ ተመልሼ እመጣለሁ። No.
እንደምታዩት ጓደኞቼ እንደምታዩት እያደረኩት ያለው ምንድነው እንደ ጸጉር የጸጉር እንደምንሰራው ማለት ነው። የዛ አይነት ፎርም ያለው ዳቦ ነው መጋገር የፈለኩትኝ። እንዳያችሁ ጠቅለል አድርጌ ትንሽ ዳጥ ዳጥ የማደርገው ጥቅልሉ በኋላ ስንጠቀልለው እኩል አይነት እንዲመጣልን ነው። የግድ የተስተካከለ አራት ማዕዘን ምናምን ላይሆን ይችላል፣ እሱ ችግር የለው። ግን ፍላት መሆኑና እኩል አይነት ሳይዝ ያላቸው መሆን አለበት እና እንደዚህ ቆንጆ ጸጉር የተሰራ የጸጉር አይነት መልክ እንዲኖረው ነው የፈለግኩትኝ። እንዳያችሁት ሊጡን መጠኑም እኩል እንዲሆን በአንድ አይነት ሳይዝ ነው የተጠቀምኩትኝ። ያለበለዚያ አንዱ ወፍራም አንዱ ቀጭን ከሆነ ጸጉርም ስንሰራ አንዱ ያበጠ አንዱ ቀጭን እንዳይሆንብን የምንቆርጣቸውን ሳይዞች እኩል ማድረግ ነው ያለብን። እንደዚህ ዳጥ የምናደርገው ሲጠቀለል በኋላ አንድ አይነት ሳይዝ ነው የሚኖራቸው። ያለበለዚያ ግን እንደፈለግን አድርገን ብናድቦለቡለው ትክክለኛ ፎርም አይመጣልንም እና ወፍራም እንኳን ቢሆንብን እያስረዘምን እያሽከረከርን ማለት ነው በኋላ ላይ ከጫፉ ላይ መቁረጥ እንችላለን። እሱ ችግር የለው እና እንደዚህ እያደረግን ሁሉንም አድርጌ እመለሳለሁ። ቤተሰቦቼ እንግዲህ ከአንድ ሰዓት አካባቢ አቆይቸው ነበረ። እንደምታዩት በጣም ቆንጆ ዳቦ ሆኗል። ትንሽ እንትኑን ሳይዙን ጨመር አድርጓል። አሁን እዚህ ጋር የምቀባው የወተት እንግዲህ ስለማልቀባ አሁን የምቀባው የአጃውን ወተት ነው። እሱን እንግዲህ ኖርማል የአንደኛውን የጾም ባይሆን ኖሮ እንቁላልና ወተት ነበር የሚቀባው። ግን እኔ እሱን ማድረግ ስለማልችል አሁን የማደርገው የአጃ ወተት ነው የምቀባው ማለት ነው። እሱን እንደዚህ ቀባና እንደዚሁም የአልመንድን ፍሬ እሱን አደርግበታለሁ ከላይ። ከዛም ደግሞ አብስዬው ተመልሰን እንገናኛለን። መልካም ቆይታ። Oh,
እሺ ቤተሰቦቼ፣ እንግዲህ እንዲበስል ከትቼዋለሁኝ። እዚች ጋር አንድ ቲፕ ለመስጠት ያህል ይኖራችኋል፣ ግን ምናልባት ማስታወስ የሚያስፈልግ ከሆነ እንደዚህ አይነት የኪችን ታይመሮች ወይንም እንደ አላርም ማለት ነው፣ አንድ ስራ ስንሰራ እንዲያስታውሱን ማለት ነው። እና በጣም በጣም አስፈላጊ ነገር ነው። እኔ እውነቴን ነው የምላችሁ፣ በጣም ብዙ ነገር ይረሳል እንደምታውቁት ስራ ስንሰራ እና ያንን ነገር ያስታውሰናል። እና እንዲህ አይነት ነገሮችን ምንም ነገር ስንሰራ ሰዓት ሞልተን ብንጠቀም እመክራችኋለሁ፣ እኔ በጣም ስለጠቀመኝ ማለት ነው። I'm holding on to you.